ትዝታ ዛራዳ ዳግማ ያጼ ምኒልክ ከተወለዱ በዚህ ሰሞን 180 ዓመት ይሆናቸዋል። ባልና ሚስት ካንዱ አይቀዳል የሚል እንጂ ባንድ ቀን ይወለዳል የሚል ተረት ባይኖርንም የዳግማ ያጼ ምኒልክ ባለቤት ቴጌጣይቱ ብጡል ብርሃን ዘኢትዮጵያ የተወለዱትም ባለቤታቸው ከመወለዳቸው 4 ዓመት ቀድመው በዚህ ዕለት ነበር። ያጼ ምኒልክ ጓደኛም አብሮ አደግም የሆኑት ያድዋው የጦር ሚኒስትር ፊታውራሪ ገበየሁ አባ ጎራውም የተወለዱት በዚሁ ቀን ይባላል። ዛሬ ይህን ሰበብ አድርገን አንዳንድ ነገሮችን መጫወት ፈልገናል። አጼ ምኒልክ በሚወዷቸው ዘመነኞቻቸው አጠራር እምዬ ምኒልክ የተወለዱት በመግቢያው ላይ እንዳልነው ከ180 ዓመት በፊት በ1836 ዓ ም ነሐሴ 12 ቀን ቅዳሜ ዕለት ነበር። ምር ደራሲ አብዬ መንግሥቱ ያሳተሙት መጽሐፈ ትዝታ ዘአለቃ ለማ ወልደ ታሪክ መጽሐፍ ላይ የአብዬ መንግሥቱ ለማ አባት አለቃ ለማ እንዲህ ይላሉ። ውሽን ገብረ ሚካኤል የአጤ ምኒልክ አጎት መሆናቸው ነው። በእናታቸው የእናታቸው ወንድም ናቸው። የአጤ ምኒልክ እናት የእኛ አገር ሴት አይደሉም? በአባታቸው አዲያሞ ለማ እሱ አይደለም የአጤ ምኒልክን እናት የወለደ? አባትየው የላስታ ተወላጅ የመቄት ተወላጅ ናቸው። አዲያሞ ይባላሉ። ደጃቸው አዲያሞ ከመቄት እንግዲት የምትባል ነበረች። እሷን አግብተው አዲያሞ ወልደ ጊዮርጊስን፣ አዲያሞ ውሽንን፣ አዲያሞ ትሁንን ወለዱ። በጌምድር ወርደው ደብረ ታቦር አጠገብ ነው፣ አሞራ ገደል ይባላል። የዚያም ባላባት ልጅ አግብተው አዲያሞ ለማን ወለዱ። እንግዲህ ያን ጊዜ አገራችንን የሚገዙ ወረሴዎች ይባላሉ፣ የእጆች ይገዛሉ። ይህ አዲያሞ ለማ ከየእጆች ሰው ገደለ፣ በአምባጓር ውስጥ አላና አንዱን ወረሴ ገደለ። የእጆች አገረ ገዦች ናቸውና ያን ጊዜ በአገር ለመኖር የማይቻል ሆነ። ከዚህ አመለጠና ተሰደደና ሸዋ መጣ። እዚህ ሎሌነት ገባ ለሳለ ስላሴ አያት። ሲኖር ያ አዲያሞ ለማ ከመንዝ ሴት ወልዷት የአጤ ምኒልክን እናት በደሙ ታርቀናልና ና አሉት። ተነስቶ ሄደ። መጥቼ ልጄን ወስዳለሁ ብሎ ሄደ። እዚያ ወዲያው እንዳለ ቀረ። እንግዲህ የምኒልክ እናት በአባቷ መቄት ናት። መጣችና አለቃ ምላት ቤት ግርድና ገባች። ያንኮበር ሚካኤል አለቃ ናቸው። አለቃ ምላት በዚህ አገር ክቡር ናቸው እንደ ጳጳስ። ልጅ ግርናት ማለዳ ግብር ውሃ ወጥቷል ከጓደኞቿ ጋር። ዛሬ እንዲያው ሲጫወትብኝ ያደረ ቅዠት ምንድን ነው? አረ እንዲያውኑን አውቀዋለሁ፣ ከብልቴ ፀሐይ ወጣች አለች። እነዚህ አገረዶች ሳቅ ሀይ ሀይ ሳቅ እየተሳሳቁ ቤት ገቡ። ፀሐይ ከብልቴ ወጣች አለች ሲሉ ያ የቤቱም ስለኔ ሰማ። አለቃ ምላት ዘንድ ገባ። አረ ጌታዬ፣ እቺ እንግዳ አገረዳችን ጉዳ መጣች። ምን አረገች? ፀሐይ በብልቴ ወጣች አለች። አሁን አሽከሮቻችን ሁሉ ይሳሳቃሉ ብሏቸዋል። ታዲያ እቺ ከእኛ ዘንድ ምን አላት? ከላይኛው ቤት ውጭ በሏት አሉ። አንኮር ቤተ መንግሥቱ ከላይ ነው፣ ጉባ ነው ቤተ መንግሥት ያለበት። አንኮ ኦሮሞይቱ ባላባት ናት። የእሷ ከተማ ነው አንኮበር። እሷን ወቅተው አስለቅቀው የሳለ ስላሴ አያታቸው ገቡ። ተመለሰ ሄደና ረጌታ እኮ መልካም ተረጎሙላት። ምን አሉ? ከላይኛው ቤት ውጭ በሏት ከእኛ ምን አላት ብለው አሉ። ጓደኞቿ ሁሉ ሰምተዋል፣ ተሳሳቁ። ውሃ የሚቀዱት ከቤተ መንግሥቱ ጋር ከአንድ ነው፣ እታች ሚካኤል ግርጌ ነው። እቺም እንግዳዋ ወንዝ ወረደች። አንድ ቀን እነዚያ የቤተ መንግሥቱ ሥራ ቤቶች የማያውቋት ናቸውና እቺም የእናንተ ናት? አዎ። የት አገር ናት? ኧረ እቺማ ጉድ ያላት ናት፣ ከብልቴ ፀሐይ ወጣች ብላ እልማይታ ጌታ ቢሰሙ ከላይኛው ቤት ውጭ ብለው አሏት ተባለ ትርጓሜ። አለቃ ምላትን መላው ሸዋ ይጠብቃቸዋል አነጋገራቸውን። እኒያ ሥራ ቤቶች ሰሙና ወጡ። ኧረ አለቃ ምላት ቤት አንዲት ገረድ ገብታለች፣ እንዲህ ብላ አለመች አሉ። ከላይኛው ቤት ውጭ ብለው ተረጎሙ አሉ። የሳለ ስላሴ ባለቤት የነ ኃይለ መለኮት የነ ሰይፉ እናት ጥሩልኝ ያችን ልጅ፣ ተጠራች መጣች። አገር ሼት ነው መንዝ፣ ከኔ ጋር አትቀመጭም ልጄ? ምን ከፋኝ፣ ተቀመጭ። በሉ ጥጥ አምጡላት፣ እጅ ሥራ ታግባ። ዛዲያ የሸዋ ሴት ለእጅ ሥራ የጥጥ ነገር እንዲያ ነው ደስ አሰኝቷል። ምንጣፉን ልብሱን እሳቸው ካሉበት ተኝ ብለው ሰጧት። ሰይፉን ነው የሚወዱ ሴቲቱ። ሳለ ስላሴ ኃይለ መለኮትን ይወዳሉ ትልቁን። ያ ፀሐይ ከሰይፉ እንዲወለድላቸው እንዲህ ያለች ልጅ ይዤልሃለሁ፣ እንዲህ ያለች ብለውታል ለሰይፉ። ሰነበተች ማታ እልክልሃለሁ ብለውታል።
እንግዲህ ከሳላስላሴ ቤት ግብር ይበላሉ ልጆቹ አባታቸው ቤት በልተው ተጥተው ሽንትም ታናሽም ቢሆን ደግሞ ይጨመርና ጠጅ ይሆንና መሶቡ ወጡ ወጥቶ የልጆች ቤት አለ በላይ ኃይለ መለኮት ይቀመጣል ቀጥሎ ሰይፉ ነው በወዲያ በኩል ዳርጌ ደግሞ ኃይሉ ነበሩ ይፋት እነዚያ ይቀመጣሉ ባለሟልች ይቀመጣሉ የቀረው ይቆማል እንደገና ግብር ይገባል ቅልጥ ያለ ለሰይፉ የሚወዳ ሌላ ሴት አለችው እናቲቱ እቺ ልጅ ለሰይፉ ሰዱና ስጡ ሄዳችሁ ሰይፉ ምኝታ አስቀምጧት አሉና ላኩለትና መጣ ተቀምጣለች ሰማ ወንድሜ የምትመጣ ሴት አለችብህ አለ ኃይለ መለኮትን የለችብኝም እሜቴ አንዲት ሴት መርተውብኛል የኔ ገሊት ትመጣለች አሁን ተመልሳ ሁለተኛ ላገኛት በአካንተ ወሰድልኝ እኔም ቸግረኝ ኃይለ መለኮት ወጣችናች ከኃይለ መለኮት ምኝታ በነጋታውም መጣች ሀዚያው ሚኒልክ ተጸነሰ ከሰይፉ ጸነሰችልኝ ብለው ደስ ብሏቸው ሳል እናትየዋ ከኃይለ መለኮት እኮ ነው የጸነሰችው አሏት ስራ ቤቶቹ እንደምን ሰይፉ አይሆንም ብሎ ጥራት አሉ አንቺ ከማን ነው ያረገሽው ምን ነው እኔ ሰደድኩሽ ከሰይፉ አይደለም ወይ እሱማ ሌላ አለችብኝ ብሎ ለኃይለ መለኮት ሰጠኝ በእግር ብረት ታስረች ኋላ እኛ ማችየው ሳለስላሴን ሴት ልጅ አገቡ ሰሙ ምን ነው መቤቴ ምን ነው በሴት ልጅ እንዴት ይጫወታሉ እ ወንድም ሐማቾቹ ልታጋድል ከኃይለ መለኮት አረገዝኩ ትላለች ታዲያ እነሱ ይተዋወቃሉ አይሆንም ሲል ጊዜ ሰይፉ ሴት ናት አሉ አስለቀቁ ሳለስላሴ ሰሙ መጽነሷን ሰሙ ምኒልክ ተወለደ ስትወልድ ጊዜ ጎረቤላ ሃንኮበር ማዶ ጉባን ቦታ አደረጉና ድርጓን መላላሽ አድርገው ጠባቂ ሁሉን አደረጉ እዚህ አስቀመጡ ሰንብተው አምጡ አሳዩኝ አሉ መጣ ያለች አዩ ምን ይልህ ያሉ ሳለስላሴ ናቸው እንግዲህ አንተን ሸዋ ምን ይልህ አሉ ምኒልክ ያለ ተማሪ ነው ለቅኔ በድሮ ምኒልክ እሳቸው ያሉ ምን ይልህ ነው ኋላ ሰነበቱ ይሄ ልጅ በመንግስት ይበልጠኛል በድሜም ይበልጠኛል አሉ ቁመን ጥላችንን እናለካካ ተባባልነ የኔ ጥላ እዚህ ቀረ የሱ ጥላ እዚያታች ወርዶ ሄደ እድሜ እሱ ይበልጣል ጫማችንን እንለካካ ተባባልና እኔ ረግጬ እርገጥ አልኩት አልፎ ብዙ ጋት ይሆን አልፎ ሄደ የሱ ጋር ያልገዛሁትን አገር ይገዛል ከፈረንጅ አገር ግብር ይጣልለታል ከባህር ማዶ ልብ አርጉ አሉ ይባላል እንደገለጠላቸው ምኒልክ የአስራ ሁለት ዓመት ልጅ ናቸው እጃቸውን ሲሰጡ ለቴድሮስ ቴድሮስ አባት ምን አለህ እንዲያውም ምን ነገረ ይሏቸው ምን ነገረኝ ምንም የነገረኝ ለእችን ካንገታቸው ክታብ እችን ሰው አይብህ ብለውኛል እንጂ ብጥስ አደረጉት አጤ ቴድሮስ ቢያወጡ ጊዜ እዚያ በጌምድር የአሞራ ገደል ገዢ የደጃች አዲያሞ ለማ ልጅ ነህ የሚል ነው በጥንት ዘመን ምኒልክ በሚል ስም የሚነግስ ንጉሥ ኢትዮጵያን ታላቅ ያደርጋታል የሚል ትንቢት ስለነበር የአጼ ምኒልክ አያት ንጉሥ ሳህለስላሴም ሲነግሱ ስሜ ምኒልክ ይሁን ብለው ነበር ይባላል ክብረ ነገሥት ሳህለስላሴ ለምን ምኒልክ ተብለው እንዳልነገሱ ይናገራል የሸዋው ንጉሥ ሳህለስላሴ ምኒልክ በሚባል ስም ሊነግሱ ሲሉ አንድ መነኩሴ በዚህ ስም አትንገስ መጥፎ አጋጣሚ ያመጣብሃል ይህ ስም የሚስማማው ከመጀመሪያ ወንድ ልጅህ ከኃይለ መለኮት ለሚወለደው ነው ይህ የልጅ ልጅህ ኢትዮጵያን አንድ የሚያደርግ ትልቅ ንጉሥ ይሆናል አላቸው ይህንንም የመነኩሴ ምክር በኋላ ሕልማቸው አረጋገጠላቸው አጼ ቴድሮስ በራስ አሊ ምክንያት ወደ ሸዋ ሲዘምቱ ኃይለ መለኮት በሕመም ስለ ሞቱ የዚያን ጊዜ የአሥራ ሁለት ዓመት ልጅ የነበረውን ምኒልክን ይዘው ሄዱ ምኒልክ ከአጼ ቴድሮስ ልጅ ከመሸሻ ጋር አደጉ ቴዎድሮስ ምኒልክን እንደ ልጃቸው ያዋቸው ነበር ይላሉ ጎለሊሞ ማሳይ በጽሑፋቸው ምኒልክ ሲያጫውቱኝ አጤ ቴድሮስ አባቴ ከሞቱ በኋላ ወደ ቤተ መንግሥታቸው ወሰዱኝ ልክ እንደ ልጃቸው አድርገው ይወዱኝ ነበር በታላቅ ጥንቃቄም አስተምረውኛል ከልጃቸው ሳይለዩ አሳድገውኛል ብለውኛል ይሉና ጎለሊሞ ማሳያ የቴድሮስን ሞት በሰሙ ጊዜ ምኒልክ በጣም አዘኑ የመንግሥታቸው አዘን መሆኑን በዋጅ አስታወቁ በዋጃቸውም ቴዎድሮስ ዳግማዊ አባቴ ስለሆኑ አዝኛለሁና እዘኑልኝ ብለው አወጁ ለምን እንዲያውጃሉ በተቀናቃኙ በቴዎድሮስ ሞት ምክንያት ተገላግለዋልና ታላቅ ደስታ በዓል ማድረግ ነበረቦት ብላቸው ሰውን ለማስደሰት እንዳልከው አደርግ ጥሩ ነበር ሕዝቡ እንዲደሰትም ባውጅ እኔ ወደ ዱር ሄጄ ብቻዬን አለቅሳለሁ አለጊዜያቸው የሞቱ ሰው ናቸው አስተማሪ ናጣሁ
ቴድሮስ እኔም በመልካም አስተዳደግ አሳድገውኛል። ይሄ ልቤን ነክቶኛል። እንግሊዞች እንድረዳቸው ጠይቀውኝ ሳረዳቸው ግዛቴን ሸዋን እየጠበቅኩ የቆየሁትም ለዚሁ ነው ብለውኛል ይላሉ ጉለሊሞ ማሳያ። እቴጌ ጣይቱ ብጡል ብርሃን ዘኢትዮጵያ የዳግማዊ አጼ ምኒልክ ባለቤትና በአድዋ ጦርነት ከነበሩ የጦር አዝማቾች አንዷ ነበሩ። እቴጌ ጣይቱም ነሐሴ 12 ቀን 1832 ዓ ም ጎንደር ውስጥ በደብረ ታቦር ከተማ ነው የተወለዱት። አንዳንድ ወገን አጥባቂ የሸዋ መኳንንት ደግሞ የእቴጌነቱ ቦታ ተላልፎ ለስሜኖች መሰጠት የለበትም የሚል አቋም ይዘው በመከራከራቸው ነበር የሚሉም አሉ። በሀገራችን የነገሥታት ሚስቶች ታሪክ የራሳቸውን ፖለቲካዊ፣ ማኅበራዊ፣ ኢኮኖሚያዊና ወታደራዊ አሻራቸውን በደማቅ ጽፈው ያለፉ ብርቅ ንግሥት ብርሃን ዘኢትዮጵያ እቴጌ ጣይቱ ብጡል ናቸው። አባታቸው ደጃዝማች ብጡል ኃይለ ማርያም የአጼ ሱስኒዮስ አስረኛ ትውልድ ሲሆኑ እናታቸው ወይዘሮ የውብዳር የጎጃም የሜጫ ባላባት ልጅ ናቸው። ዕድሜያቸው ለትምህርት እንደደረሰ ደብረ ታቦር ከሚገኘው ማኅደረ ማርያም ከተባለ ቦታ ጀመሩ። ዳዊት እንደደገሙ አባታቸው በሞት ስለተለዩቸው እናታቸውም የአጼ ቴድሮስን በጅሮንድ አገቡ። በጅሮንዱም ለጣይቱ አንድ አባት ቀጥረው የዘመኑን መንፈሳዊና ዓለማዊ ትምህርት እንዲማሩ አደረጓቸው። በ1849 ዓ ም አጼ ቴድሮስ ደጃዝማች ውቤ ኃይለ ማርያምን ደረስጌ ማርያም ላይ ድል አድርገው በነገሱ ማግስት የእቴጌ አባት ደጃች ብጡል መሞታቸው፣ እናም አጼ ቴድሮስ ለሥልጣኔ ያሰጉኛል የሚሏቸውን የመሳፍንት ዘሮች ሰብስበው ሲያስሩ የ13 ዓመቷ ጣይቱ ከታሳሪዎቹ መካከል አንዷ ነበሩ። እቴጌ ጣይቱ የ13 ዓመት ልጅ እያሉ አባታቸው በጦርነት ስለሞቱባቸው ደብረ ታቦርን ለቀው ወደ እናታቸው አገር ወደ ጎጃም በመምጣት የእንጀራ አባታቸው የሚያስተዳድሩትና ደብረ መዊ በሚገኘው ደብር ቀደም ሲል ጎንደር ውስጥ በማኅደረ ማርያም ጀምረውት የነበሩትን ትምህርታቸውን እየተማሩ ተቀመጡ። በአጼ ቴድሮስ የአስተዳደር ዘመን የንጉሡ የወታደር ሹም የነበሩ መኮንን አግብተው ነበር። የአጼ ቴድሮስ ዘመን አብቅቶ የአጼ ተክለ ጊዮርጊስ ዘመን በተተካ ጊዜ ከአጼ ዮሐንስ አራተኛ ያኔ ደጃዝማች የጦር አለቆች አንዱን አግብተው ለተወሰነ ጊዜ ወደ ትግራይ ተሻግረው ነበር። ባለቤታቸው በአጼ ዮሐንስ ተይዘው ሲታሰሩባቸው ወደ ጎጃም ተመልሰው በሞግዚታቸው እንክብካቤ እየተደረገላቸው ያቋረጡትን ትምህርት ቀጠሉ። በደብሩ ንባብ፣ ጽፈት፣ ግዕዝና የአማርኛ ቅኔን ሲማሩ ከደብሩ ውጪም በገና መደርደርና የሰንጠረዥ ጨዋታን እንደተማሩ ከንቲባ ገብሩ ደስታ የኢትዮጵያ ቅርስ በተባለው መጽሐፍ ተጽፏል። ሰኔ 24 ቀን 1857 ዓ ም ሚኒሊክ ከመቅደላ አምባ አምልጠው ሸዋ እንደገቡ የእቴጌ ጣይቱ ወንድሞች ባላምባ ራስ ሶሌ በኋላ ራስ እና ልጅ አሉላ ብጡል በኋላ ፊታውራሪ ከመንገሻ አቲከም ጋር በመሆን ለንጉሥ ሚኒሊክ ገቡላቸው። ንጉሥ ሚኒሊክ ሸዋ ውስጥ ሥልጣናቸውን አደላድለው ወይዘሮ ባፈናን አግብተው ለ12 ዓመታት እንደቆዩ ከቀን ወደ ቀን ዝናቸው እየገዘፈ የሚሰማውን ጣይቱ ብጡልን ለማግባት ወሰኑ። እቴጌ ጣይቱ በጎጃም በጎንደርና በወሎ ከሚገኙት ታላላቅ መኳንንት የሚወለዱና ከትግራይ መኳንንት ጋርም ቤተሰባቸው ከቅድመ አያታቸው ከራስ ገብሬ ዘመን አንስቶ የጋብቻ ዝምድና የፈጠሩ ናቸው። በዚህም ላይ ቅርብ ቤተሰቦቻቸው በተለይም አባታቸው ራስ ብጡል፣ አያታቸው ደጃዝማች ኃይለ ማርያምና ቅድመ አያታቸው ራስ ገብሬ በመላው በጌምድር ከፊል ወሎን ይጨምራል የታወቁ መሪዎች ነበሩ። የአባታቸው ወንድም ደጃዝማች ውቤ ኃይለ ማርያምም አማቻቸው አጼ ቴድሮስ እስከሚነግሱ ድረስ ሰሜኑን ኢትዮጵያን እስከ ምጽዋ ድረስ ለ34 ዓመታት ያህል ገዝተዋል። ይህን ሁሉ ታሪክ የሚያውቁት ንጉሥ ሚኒሊክ እቴጌ ጣይቱን ማግባት ማለት ከሰሜኑ የኢትዮጵያ ክፍል ጋር መዛመድ ማለት መሆኑን ጠንቅቀው ያውቁ ነበር። ሦስተኛ ምክንያታቸው ደግሞ ከዘመነ መሳፍንት አንስቶ ትንቢት ነበር። ብላቴን ጌታ ሪ ወልደ ሥላሴ የሕይወት ታሪክ በተባለ መጽሐፋቸው ይህንኑ ስለ እቴጌ ጣይቱ የተነገረውን ትንቢት አስመልክተው ሲጽፉ እንዲህ ብለዋል። ጣይቱ በምትባል ሴት የኢትዮጵያ መንግሥት ታላቅ ትሆናለች እየተባለ ሲነገር ይኖር ነበርና ከአጼ ምኒልክ አስቀድሞ የነበሩ አንዳንድ ነገሥታት
ስሟት አይቱ የምትባል ሴት እየፈለጉ ማግባት ጀምረው ነበር። ነገር ግን ጊዜው አልደረሰም ነበርና አልሆነላቸውም። ዘመኑ በደረሰ ጊዜ ግን አጼ ምኒልክ እቴጌ ጣይቱን አገቡ። እቴጌ ጣይቱም በመንግሥቱ ሥራ ሁሉ አጼ ምኒልክን ይረዱ ነበር። እንደ ንግሩም ቃል ኢትዮጵያ በእቴጌ ጣይቱ ዘመን ታላቅ ሆነች ብለዋል። ይህን ሁሉ አጥንተው የሚያውቁት ንጉሥ ምኒልክ በሚያዝያ ወር 1869 ወደ ባህር ዳር ተጉዘው በእናታቸው በወይዘሮ የውብ ዳር ቤት ዘመድ ወዳጅ ከታደመበት ከወይዘሮ ጣይቱ ብጡል ጋር ተጫጩ። በ1971 ዓ ም አለቃ ተክለ ማርያም ወልደ ሚካኤል በሚባሉ የንጉሥ ምኒልክ ቅርብ ሰው የሚመሩ ደንገጥሮችና አጃቢዎች ተልከው ወደ ደብረ ብርሃን አመጧቸው። ምኒልክ ከወይዘሮ ባፈና ጋር የሚያደርጉትን ፍቺ አላጠናቀቁም ነበርና ጣይቱና ምኒልክ ሳይጋቡ 4 ዓመታት ቆዩ። አንዳንድ ወግ አጥባቂ ሸዋ መኳንንት ደግሞ የእቴጌነቱ ቦታ ተላልፎ ለስሜኖች መሰጠት የለበትም የሚል አቋም ይዘው በመከራከራቸው ነበር የሚሉም አሉ። ዳግማዊ አጼ ምኒልክ ሚያዝያ 25 ቀን 1875 ዓ ም ባንኮበር መድኃኔዓለም ቤተ ክርስቲያን ከእቴጌ ጣይቱ ብጡል ጋር በቁርባን ጋብቻቸውን ፈጸሙ። 5 ዓመታት ቆይቶም ጥቅምት 27 ቀን 1882 ዓ ም ጣይቱ ብጡል እቴጌ ተብለው ተሰየሙ። በዚህም ጊዜ ንጉሥ ምኒልክ ንጉሠ ነገሥት ዘኢትዮጵያ ከተባሉ 3ኛ ቀናቸው ነበር። አፈወርቅ ገብረ ኢየሱስ ዳግማዊ አጤ ምኒልክ በተሰኘው መጽሐፋቸው እቴጌ ጣይቱ ለዚህ ታላቅ ሥልጣን በበቁ ጊዜ የተፈጠረውን ስሜት ሲገልጹ የሸዋ ቤተ መንግሥት ዓለሙ የዚህን ቀን ተጀመረ። የሸዋ ቆሌ፣ የሸዋ ደስታ የዚህ ቀን ተጀመረ። የሸዋ ቤተ መንግሥት ከጣይቱ ወዲያ ውቃቢ ገባው፣ ግርማና ውበት ተጫነው፣ ጥላው ከበደ። የእውነተኛው አዱኛ፣ የእውነተኛው ደስታ ከጣይቱ ብጡል ጋር ገባ ብለዋል። ዳግማዊ አጼ ምኒልክ ከ180 ዓመት በፊት ነሐሴ 12 1836 ዓ ም በአንጎለላ ሲወለዱ እዛው አንጎለላ ውስጥ በዚህ ዕለት እና ዓመት ሌላው የአድዋው ጀግና ተወልደው ነበር፣ የጦር አበጋዙ ፊታውራሪ ገበየው አባጎራው። ምኒልክ በአንጎለላ እንቁላል ኮሶ ጎጥ፣ ገበየው በአንጎለላ አስታ ጎጥ፣ ሁለቱም በአንጎለላ ኪዳነ ምሕረት በ1837 መስከረም ወር በአንድ ቀን ክርስትና ተነሱ። በአድዋ ጦርነት በተለይም በአምባላጌ ላይ በተደረገው ጦርነት ላይ ግንባር ቀደም አስተዋጽኦ ስለነበራቸው ፊታውራሪ ገበየው የተጻፈ ዝርዝር ታሪክ የለም። ፊታውራሪ ገበየው በተጠቀሱባቸው አንዳንድ የታሪክ መጻሕፍት ላይ የአባታቸው ስም ካለመጠቀሱም ሌላ ጳውሎስ ኞኞ ብቻ ገበየው ተክሌ ብለው ጽፈዋል። ታሪክ መምህሩ ቴድሮስ ዘርፉ የስርጉ ሀብለ ሥላሴን አጤ ምኒልክ የአዲሱ ሥልጣኔ መሥራች የሚለውን መጽሐፍ ይጠቅሳሉ። ጋዜጠኛ ጳውሎስ ኞኞ አጤ ምኒልክ በሚል መጽሐፍ በገጽ 167 ላይ የአምባላጌን ትርክት ሲያትት በፊታውራሪ ገበየው ተክሌ አበጋዝነት ወይም አዝማችነት የሚመራው የኢትዮጵያ ጦር አምባላጌ ደረሰ በማለት የአባታቸውን ስም ተክሌ እንደሆነ ያስቀምጣል። ነገር ግን የአባታቸው ስም ተክሌ ያለመሆኑን ስንረዳ ጳውሎስ ከየት አመጣው ለሚል ጥያቄም ምናልባትም ከፊታውራሪ ገበየው ጋር በአምባላጌ አውደ ውጊያ የተሳተፉ አጤ ምኒልክ ለልጃቸው አስፈዋሰን ሞግዚት አድርገዋቸው የነበሩትን ፊታውራሪ ተክሌን ጠርቷቸዋል የሚል መላምት አለኝ። ከገበየው ጋር ከነበራቸው ቅርበት አንጻር ስርግው ሀብለ ሥላሴ አጤ ምኒልክ የአዲሱ ሥልጣኔ መሥራች። የታሪክ መምህሩ ቴድሮስ ዘርፉ የፊታውራሪ ገበየውን የሥጋ ዘመዶችና የአካባቢ ሰዎች አነጋግረው በጻፉትና በኢትዮጵስ ጋዜጣ ላይ ባስነበቡት ጽሑፋቸው የፊታውራሪ ገበየው አባት ገቦ ይባሉ እንደነበረ፣ ገቦ የአማርኛ ቃል ሲሆን ትርጉሙም ሳይዘራ የበቀለ ማለት እንደሆነና ይህም ለእውነቱ የቀረበ በመሆኑ ፊታውራሪ ገበየው ገቦ ብለው ለመጥራት መስማማታቸውን አስነብበዋል። ከዚህ የቀረበ ጥናትና ግኝት እስኪመጣ ድረስ እኛም መምህር ቴድሮስን እንለጥቃቸውና ፊታውራሪ ገበየው ገቦ እያልን እንቀጽላለን። ገና 13ና 14 ዓመት ልጅ እያሉ አድዋ የመዝመት ዕድል ያገኙት ፊታውራሪ ተክለሐዋርያት ተክለማርያም
እንዲ ሲሉ ጽፏል። ማጆር ቶዞሊ አምባላጌ ላይ መስፈሩን ሰማን። አምባላጌ ላይ ሳንወጣ እግርጌው ረባዳው ላይ ሰፈርን። ከኛ ጋር የቀደሙ ባለሰራዊት ፊታውራሪ ገበየው፣ ፊታውራሪ ተክሌ፣ ራስ ሚካኤል፣ ራስ ወሌ ናቸው። በማግስቱ ጠዋት የመድፍ ተኩስ ተሰማ። ራስ ገና መጽሐፍ ይደግማሉ። በመነጽር አዩና ጦርነት መጀመሩን አወቁት። ፊታውራሪ ገበየውና ፊታውራሪ ተክሌ ሌሎችም ሳይታዘዙ ገስግሰው አምባላጌ ኮረብታው ላይ ዘልቀው ጦርነት ገጥመዋል። ራስ ክፉኛ ተናደዱ ብለው ጽፈዋል። ፊታውራሪ ተክለማርያም ራስ የሚሉት ራስ መኮንን ነው። የኢጣሊያ ጦር አምባላጌ መሽጎ እያለ ራስ መኮንን ደም በከንቱ አይፍሰስ፣ ጉዳያችንን በሰላምና በወዳጅነት እንጨርስ እያሉ ሲላላኩ እንደ ፊታውራሪነታቸው ፊት ቀድሞ የሰፈሩት ፊታውራሪ ገበየው ገቦ ከኢጣሊያ የሚተኮስባቸውን መድፍ ታግሰው መጠበቅ አልፈለጉም። ህዳር 28 ቀን 1888 እኔ ለጌታዬ ለምኒልክ የድል ድግስ እንጂ የጦር መስተንግዶ አላቆይም ብለው ጦራቸውን ይዘው ጦርነት ገጠሙ። በኋላም ሌሎችም የምኒልክ አሽከር ዝም ብሎ ሲሞት ቁጭ ብለን አናይም ብለው ገብተው ተዋጉ። ጦርነቱ በተጀመረ በሁለት ሰዓት ጊዜ ውስጥ ሁለት የኢጣሊያ መኮንኖች ተገደሉ። በግራ በኩል የኢጣሊያ ጦር አዝማች የነበረው ሚዜ ቆስሎ ወደቀ። የመጀመሪያው ጥይት ከተኮሰች ከሁለት ሰዓት ተኩል በኋላም ማለትም ከጠዋቱ 3 ሰዓት ሲሆን ካፕቴን ሪቼ ጦሩን ወደፊት እንዲገፋና መቶ አለቃ ማንፌዲኒ ደግሞ ያለውን መድፍ ሁሉ እንዲያስተኩስ ቶዞሊ አዘዘም። በፊታውራሪ ገበየው ገቦ የሚታዘዙት ኢትዮጵያውያን ከአምባዋና ደርሰው የጨበጣ ውጊያ ጀመሩ። በዚህ ደና እየቀናቸው ሄደ። ኢጣሊያን የጦር ጀኔራል ቶዜሊ ወዲያ ወዲህ እየተዘዋወረ በሚያዋጋበት ጊዜ ድንገት ፊታውራሪ አባውርጅ ከሚባል የራስ መኮንን ሰው ጋር ተገናኘው። ሽጉጡን እስኪያወጣ ድረስ አባውርጅ ጊዜ አልሰጡትም። ትግል ገጥመው ተያይዘው ገደል ገቡና የሁለቱም ሕይወት ፍጻሜ ሆነ። ለማንኛውም የአምባላጌው ጦርነት ተፈጸመ። ምኒልክ ገና በጉዞ ላይ ስለነበሩ ጉሊማ ላይ ሰፍረው ነበር። ከእሳቸው ጋር የነበሩት ጸሐፌ ትእዛዝ ገብረ ሥላሴ እንዲህ ይላሉ። አላጌ ከጦር ሜዳ የነበረ የራስ መንገሻ መልእክተኛ ደብዳቤ ይዞ መጣ። ወደ ንጉሠ ነገሥቱ ድንኳን ገባ። ወሬውንም ተናገረ። ቃሉም ይሄ ነው። ሰው የመድፉንም ተኩስ ቁም ነገር አላለውም። እጅ ለእጅ ተያይዞ ወጥቶ ጹብ ድንቅ ተብሎ የተመሰገነ ውጊያ ተዋግቶ ድል አድርጎ ፈጀው። ፊታውራሪ ገበየው ግን ታሞ ሰንብቶ ነበርና በበቅሎ ተቀምጦ መሣሪያ ሳይዝ ዘንግ ብቻ ይዞ አይዞህ እይርም ያለቀብህ በጎራዴ በለው እያለ ሲያዋጋው አለ። ለጦሩም ሹም ሆኖ የመጣው ማጆር ቶዞል የሚባለው የኢጣሊያ ሹም ከዚያው ከጦሩ ላይ ሞተ። እሱ ግን እሸሻለሁ ብሎ መንገድ ጀምሮ ነበር። የኢትዮጵያ ሰው ፈጣን ነውና ለማምለጥ አልተቻለውም ብሎ መልእክተኛው ይህን ቃል ተናገረ። ከድሉ በኋላ ራስ መኮንን ሳይታዘዙ በመዋጋታቸው ፊታውራሪ ገበየውንና የተከተሏቸውን ሁሉ እንዲታሰሩ ትእዛዝ ሰጥተው ታሰሩ። እነ ፊታውራሪ ገበየው የተፈቱት አጼ ምኒልክ ጦር ግንባር ከደረሱ በኋላ ነበር። ከአምባላጌ ድል በኋላ ልጁም አዋቂውም ገበየው ገበየው እያለ እንዳነሳሷቸውና ጎበዛየሁ የሚባል የጠመንጃ ስም ስለነበረ ጎበዛየሁ የሚል ቅጽልም ሰጥቷቸው ነበር። አጼ ምኒልክም ከነፍጥ ጎበዛየሁ፣ ካሽከርም ገበየሁ እንዳሉም ተጽፏል። ሻለቃ ገበየሁ የሰናድር ጦር አዛዥ ነበረ ብሎ ጣሊያንም ሊብሮ ቬርዲ መጽሐፍ ላይ መዝግቧቸዋል። በአምባላጌ ድል ምክንያት አዝማሪዎችም ፊታውራሪ ገበየሁን እንዲህ አሞካሽተዋቸዋል። የንጉሥ ፊታውራሪ ያጎራው ገበየሁ አላጌ በሩ ላይ በጠዋት ቢገጥማቸው ለምሳም አልበቁት ቁርስ አደረጋቸው። አድዋ ሥላሴን ጠላት አረከሰው፣ ገበየሁ በሞቴ ግባና ቀድሰው። በአድዋ ጦርነት ዕለት ማጆር ቱሪቶ የያዘው የኪዳነ ምሕረት በር አድዋ ለሰፈረው ለዋናው የሸዋ ጦር ወለል ብሎ ይታየው ነበር።
የአበሾቹ ጦር እየተከታተለ ደርሶ ዋናው ጦርነት ተጀመረ። ጀነራል አልቤርቶኒ የሚፈነዳ ቦምብ እንዲተኮስ አዘዙ። አበሾቹ እንዲሸበሩ ነበር። በዚህ መካከል ያላገኝ በር የሰበረው ፊታውራሪ ገበየው ጦሩን ይዞ ለወታደሮቹ ምሳሌ በመሆን ፊት ሆኖ እየመራ በግስጋሴ ወደ ጦርነቱ ገባ። የአበሾቹ ጦር ከመካከለኛው በቀር በግራም በኩልም ስለተጫነ ጀነራል አልቤርቶኒ ተጠባባቂው ባታሊዮን እንዲመጣ አዘዘ። በዚህን ጊዜ የቴጌ ጦር 6 ሃኪንስ የሚባሉትን መድፎች ይዘው እየተኮሱ ምንም እንኳን በጣሊያኖች ላይ ጉዳት ባያበዙ ተዋጊዎቹን ስለደገፏቸው ወደፊት ሁሉም በኪዳነ ምሕረት በር እየገፉ ይዋጉ ጀመር። በዚህን ጊዜ ተጠባባቂው የ7ኛው ባታሊዮን ጦር ደርሶ ሀበሾቹን 1000 ሜትር ያህል እንዲያፈገፍጉ አደረጋቸው። ጆቫኒ ቲዶኒ የተባለ ምርኮኛ ጣሊያንም የጦርነቱን ነገር ሲዘረዝር ስለ ፊታውራሪ ገበየው ገቦ እንዲህ ብሏል። ሀበሾቹ ወደ ኋላ ሲያፈገፍጉ አይቶ ፈሪ ሁሉ እንዴት ትሸሻላችሁ? የአምባላጌው አሸናፊ ፊታውራሪ ገበየው እንዴት እንደሞተ በሕይወት የምትመለሱት ለምኒልክ ሄዳችሁ ንገሩ ብሎ ፈረሱን ባለንጋ በትር አስነስቶ በግልቢያ በሚዘንበው የመድፍ ጥይት መካከል ገባ። እሱን ሲያይ ሁሉም እየሮጠ ተከትሎት ገብቶ ከመድፈኞቹ ጋር ተጨፋጭፎ መድፎቹን ማረከ። ገበየውም ተመትቶ ኪዳነ ምሕረት በራፍ ላይ ወደቀ። የገበየው ሬሳ ከወደቀበት የእኛም ወታደሮች ሬሳ አብሮ በመውደቅ የእሱን ሬሳ አከበረው ብሏል። በ1881 ዓ ም ሻቃ ገበየው የሰናድር ያዦች ሹም ነበሩ። በአስተዳደርም አንድ ጊዜ አሳግርትን፣ ሌላ ጊዜ የጉራጌ አውራጃን ተሹመው አስተዳድረዋል። ያላጌውን ምሽግ በመስበር በኢጣሊያ ላይ የመጀመሪያውን የድል ዶል ያሰሙት በመቀሌ ጦርነት እጃቸው የቆሰለው የጦር አዋጋዙ ፊታውራሪ ገበየው ገቦ አባ ጎራው የአድዋ ዕለት የካቲት 23 ቀን 1888 ዓ ም ነበር ያረፉት። አድዋ ላይ ጥይት ግንባሬን ከመታኝ ፊት ለፊት ስዋጋ ነውና ሀገሬ አንጎልላ ኪዳነ ምሕረት አስከብረኝ፣ ጥይት ከጀርባዬ ከመታኝ ፈርቼ ስሸሽ ነውና ሬሳዬን አሞራ ይብላው ብለው ለአብሮ አደግ ንጉሣቸው ለአጤ ምኒልክ ቃል ገብተው ስለነበረ በዚሁ መሠረት አጼ ምኒልክ የፊታውራሪ ገበየውን አጽም ከ7 ዓመት በኋላ አስፈልሰው አንጎልላ ኪዳነ ምሕረት እንዲያርፍ አስደርገዋል። አሁንም አጽማቸው በአንጎልላ ኪዳነ ምሕረት ተቀምጦ ይታያል።